ጋውያን መግባረ ሰናይ ድርጅት ላይ ነው የምንገኘው። ቀደም ሲል እንግዲህ መግቢያ ላይ እንዳስተዋወቅኩት የአምባሳደር ተሾመ ተጋ ባለቤት ነሽ። የአምባሳደርነት ወይም የአምባሳደር ባለቤት ሲኮን ያለውን ዙረት ትተሽ ካረጋውያን ጋር መኖር ከጀመርሽ ረጅም ጊዜ ሆኗልና እንደው እንዴት ነበር መነሻሽ? ምን ነበር ሐሳብሽ እንደዚህ አይነት ተቋም ከፍቶ ለመስራት? መነሻው ምን ይመስል ነበር? የዛሬ 17 ዓመት ብዙ ባለቤቴ ጋር ብዙ ሀገሮች ዞረናል፣ ግን መጨረሻ ላይ ከኬንያ ወደ ኢትዮጵያ መጣን። ልቤን አመመኝ። ልቤን ሄርታታክ ድንገተኛ የልብ ህመም ነው የሚባለው። እሱ አመመኝ። ልጅ ነበርኩ በእርግጥ 17 ዓመት አሁን ስትደምር 30ዎቹ ውስጥ የነበርኩ ሴት ነበርኩ እና ከዛ ወደ ውጪ መሄድ ነበረብኝ። እዚህ ስለማይቻል አርተሪዎችሽ በሙሉ ብሎክ ሆኗል አሉኝ እና እንደምሞት ነበር የተነገረኝ። እግዚአብሔር ደግሞ ረድቶኝ እድሜ ተጨምሮልኝ ሳውዝ አፍሪካ ለህክምና ሄድኩኝ። እዛ ህክምናዬን አድርጌ ሆስፒታል 4 ቀን ቆይቼ ከወጣሁ በኋላ ምን የሚል ድምፅ እሰማለሁ? በሃይማኖቴ ፕሮቴስታንት ነኝ፣ እግዚአብሔር ደግሞ ለሚቀርቡት ይናገራል። ምን የሚል ድምፅ እሰማለሁ? አረጋውያን ምድሪቷን እየረገሙ የሚሄዱትን ታነሽልኛለሽ፣ አትሞችን በህይወት ኖሪያለሽ የሚል ድምፅ ሆቴል ውስጥ ነበርኩ እሰማለሁ። አረጋውያን ምንድን ናቸው? ምክንያቱም እኔ አረጋውያን የሚል ታመሽተኝተሽ ሆስፒታል 4 ቀን ቆይቼ ግን ሆቴል ሙቭ አድርጌ ማለት ነው እና አረጋውያን ምንድን ናቸው? አትሞችን በህይወት ኖሪያለሽ፣ በኢትዮጵያን ምድርቷን እየረገሙ የሚሄዱትን አረጋውያን ታነሽልኛለሽ የሚል ድምፅ ነው። አይ ነው ይህን ድምፅ የተናገረኝ እግዚአብሔር እንደሆነ ያውቃለሁ፣ ግን አረጋውያን የሚል ነገር አላውቅም። እና በዊልቸር ሁሉ ሄጄ ነበር፣ ምክንያቱም ወፍራም ነበርኩና በአንዴ ሽሪንክ ሳደርግ በዊልቸር መሄድ ጀመርኩ። ሰዎች ቆሞ መሄዳቸውም 15 ቀን ሁሉ ጠፋብኝ። ከዛ አረጋውያን ምንድን ናቸው ግራ ገባል። ጠዋት አንድ ሰው ከዚህ ደወለልኝ፣ እንዴት ነሽ ከሆስፒታል ወጣሽ? ይህን ሰማሁ ምናምን። አረጋውያን ምንድን ናቸው ስል ሽማግሌዎች ናቸው አለ። እና ምንድን ኢትዮጵያ ጎዳና ውስጥ አሉ እንዲህ አረጋውያን? እና አንድ ነገር የተማርኩት ነገር ምንድን ነው፣ አይኔ የሚያየው አንድ ነገር ከተነገረ በኋላ ነው። በእውነት እኔ ጎዳና ላይ እዚህ ቆይተናል፣ ግን እንዳሉ ብዙ አላይም ነበር። ስለምኑ አላይም? ለካ አያይም፣ ምክንያቱም አልተሰጠንም። ከዛ በቃ መጣሁኝ። ስመጣ ወዲያው ዳንኩኝ። ሻወር ወስጄ አላቅም። ለአንድ 20 ቀን ምናምን ሻወር አልወሰድኩም፣ ምክንያቱም በጣም ዊክ ስለነበርኩኝ። ቶርች ደግሞ ስላደረጉኝ ትሞታል የሚል ቋንቋ ጥሩ አይደለም እና አይወሶ እንትን ነው ዊኮኛ የሚሞት ሰው ወሰደ ያልወሰደም አይነት ነገር እና ስለዚህ ሻወር ሙሉ አለኝ። ታጠብኩ ምናልኩ ነቀው ዊልቸሩ ሙሉ በአንድ ጊዜ ጣልኩና ለሐኪሜ ጠዋት ሆስፒታል ሄድኩ። እሱ ራሱ ደነገጠ። ምን አለ የሰማሁት ድምፅ ግን አንተ አይገባም አልኩት እና አሁን አገሬ መሄድ እፈልጋለሁ እና ዲስቻርጅ አድርገኝ አልኩት። አልጨረሽም አለኝ። እሺ አልኩት። 3 ቀን ቆየሁ በዊልቸር ተሸክሞ አውሮፕላን ያስገቡኝ ሴት እዛ ተሸክሞኝ የወሰዱኝ ሴት በጣም እንትን እያል ሾፒንግ ሁሉ አድርጌ እየዘነጥኩ መጣሁ። ከመጣሁ በኋላ እነዚህን አረጋውያን በጣም ናፈኩ። አሁን ለማየት ለማግኘት ነው ለእኔ የተጨመረልኝ ከዛ ስለሆነ ነው እና እግዚአብሔር አረጋውያንን አንሺ ብሎኛል እያልኩ ሳወራ ብዙ ሰው አልተቀበለ። ምክንያቱም እኔ ስትሬት ፎርዋርድ ቀጥታ ተናጋሪ ስለሆንኩ ትንሽ ጸባይ አስቸጋሪ ነው እና ማለት ለሌላ አስቸግርም ለእኛ ሶሳይቲ የምናውቀው ነው። ስለዚህ መፈለግ ጀመርኩ። 5 አረጋውያን ሆም ትሆ ከቤት ወደ ቤት መገናኛ አካባቢ 1 ሴት 4 ወንዶች እና በየ3 ወሩ ነው የምመላለሰው። ለምን ልጅ ስለሆንሽ አርተሪ የእነሱ አንድ ሜሽን አለ የሚከፍት ብሎክ የሆነ አርተሪ እና የእኔን አልከፈቱ ራሱ 15 ታብሌት ውስጥ ነው ያስቀመጡኝ። እየተቀነሰ እየቀነሰ በየ3 ወሩ ይመላለስ ነበር የሳውዝ አፍሪካ እና ከዛ በቃ 5ቱን እየረዳውኝ አንድ በጣም አቶሻዋን ጊዜው የሚባሉ ሰውዬ ቤት እና ቁርስ ምሳ እራት እኔ ነኝ ፕሮቫይድ የማደርጋቸው። ቆርቆሮ ቤታቸውን ሰራው። በጣም አስቀያሚ ላይፍ ነው። እዛ ሁሉ ነገር እዛ ነው የሚጸዳዱት እና ግን ከወጣቶቹም ተባበሩኝ። ምን አሉ አብረን መስራ 5 ሰው እና ከዛ አንድ እያልኩኝ ይህ ሰውዬ እኔ ሳውዝ አፍሪካ ሄጄ ስመለስ ሞቶ ደርቆ አድሮ ጠዋት ሁሉ ይህን ሰባብሮ እንደ ነው ቁርስ ስታመጣ ነው ያየችው፣ ብቻቸውን ስለሚያድሩ ማለት ነው። እግዚአብሔር ሰብስቤ ነበር ያለኝ ለካ ባሉበት እርጅ ያላለኝም እና ስቲል ግልትነት ይሰማኛል። ከዛ ቤት ተከራየሁኝ። ብዙ ሰው አልተቀበለኝ። አንደኛ ከኛ ስራ ጋር አይሄድም፣ ላይፍ ስታይል አይሄድም። ሁለተኛ ደግሞ
ከኔ ካራክተር ጋር አይሄድም አስቸጋሪ ነው ይላሉ ማን ሁሉ ተቃዋሚ ነው አይ አም ዘ ኦንሊ ዋን ራሴን ተቀበልኩት እግዚአብሔር ያለኝን ብዬ ሁሉ ሰው ማንም እንካ ኖ እንጆ ደግሞ በዛን ጊዜ ደግሞ እኔ ከ10 አመት በላይ ነው ሁሉ ሌባ ነው የሚባል ጊዜ ነው የነበረው አሁን እኔ ባለቤቴ ሚኒስትር ነው ሚኒስትር ሆኖ እንዲህ አይነት አረጋውያን ምናምን ቢባል የሆነ ነገር ፈልጋ ነው እንጂ የኡነት እግዚአብሔር ያለኝ ምና ማንንም ያምነኝ እስቲል እየተንጭ ደግሞ አይምሮዬን እና እንደገና ደግሞ ልብ ነው የሚያመኝ እሺ የሰማው ነገር እንደገና እንዳያመኝ እና ቤት ውስጥ ሁሉም አልተቀበሉኝ አይ እኔ እግዚአብሔር ብሎኛል በጣም ውስጤ እዚህ ላይ ተቀጣጠለና ይሄን መስራት ፈለኩ ከዛ ቤት ተከራይ ስከራይ እኛ ገንዘብ የለንም ውጭም ስንኖር ብዙ በተለይ ኬንያ አካባቢ ሪፊጂ ስለምበታ ለነሱ ነው የኖረው ባለቤቴ እየሰራ በጣም ጥሩ ባብዚህ አጋጣሚ ነው ባለቤቴ በጣም ነው ማደንቀው ንምችም አላየውም ብዙ እንደሱ አይነት ሰው በጣም ጥሩ ሰው ነው እና ቤት ተከራየን በራሴ ቤት ተከራየው ምንም አይልም ዝም ነው የምለው ራሴ ተከራይቼ ምን ብዬ ምን ይላል ተይወልቁ ይሄ ነገር ይመስልሻል አዎ እግዚአብሔር ብሎኛል ሁሉ ነገር ኦኬ እንደዛ ጋር ጓሄድ ግን ስሰሪ ከኔ ስራ እኔ ማን ምስት እንደሆንኩ እንኳን ሰው አያቀኝም ነበር አይቴልዩ ማንም አያቀኝም ለማንም አላወራም እና ሰፖርት አልፎ አልፎ ያደርጉኛል ልመነውም እንፈራል አልችልም ጎዳና ላይ ደግሞ እነሱን ለመወሰድ ሲሄድ አጫውታችኋለሁ ምናምን እና ፈረንጅ ነች አበሻ ነች ግን ፊዚካ ላይ አበሻ ትመስላለች ምናምን ነገር ይሉኛል ነው አያምኑኝም እና የአፍሪካ ድሬስ ምናምን ከለበስክ ሌላ እንትን ነው መስለው እና በጣም ብዙ አዲስ እንትን ይዞ መጡ መኪናው የራሴ ነው የግላችን መኪና ላይ ነው ማመጣቸው ደግሞ በዚህ መኪና ረረረረ ባረጋው ያልነግሩ መጡ ደግሞ ያ የተባለው መጣ እኔ ላይ ይሄ ነገር ሳያመኝ አይቀር እና ቤት እመጣለሁ ትንሽ ካለቀስኩ ቸስት ፔን ይመጣል ልቤን ያመኛል በቃ ግን እንደማልሞት ኦልሬዲ አትሞችም የሚል ድምፅ ስላለኝ ብቻ ነው እንጂ ፔኑ ውስጥ ያለ እና እንደዛ ያለ አንዳንድ ያለ እግዚአብሔር ይመስገን እዚህ ደረስን ይሄን ደግሞ 10,000 ስኩዌር ካሬ ሜትር ቦታ ደግሞ መንግስት ሰጠኝ እዚህ መተን ያው የምታየው ቦታ ላይ እንኖራለን በዛን ጊዜ ከባለቤትሽ ጋር ተለይተሽ መምጣቱ ልጆች አሉ የተለያየ አይነት ስራዎችም አሉ የአምባሳደር ባለቤት ሲኮን ራሱን የቻለ ኃላፊነቶች ይመጣሉ ሚስት በመሆን ብቻ የሚመጡ ኃላፊነቶች ስላሉ ተያዥ ሆኑ የዲፕሎማሲ ስራዎች ምናምን በደንብ በመንግስት ውክልና የሚሰጡ ስራዎች አሉና እነዛን ስራዎች አቆመሽ ወደዚህኛው ስራ ነው እኔ ጥሪዬ ብለሽ ስትመጪ ልጆች ጋር ቤተሰብ ጋር ምናምን እንዴት ነበር ያው ልጆቼ እኔ ሲጀምር ዩኒቨርሲቲ ገብቷል አንዱ ሃይ ስኩል ተማሪ ነው especially የተለያየ ነው ፈረንሳይ ሲሄድ ፈረንሳይና ብራሰልስ ሲኖሩ ቶታሊ ከነሱ ጋር ኖርኩ እና እቺ ትንሽዋን እንደውም እነሱ ናቸው እሱ ነው ያሳደጋት ምንድነው የተማመን ነው ለኔ ህይወት ተቀጥሎ ሊኗ አይ ማለት በሶስት ወር በአመት በተወሰነ ጊዜ ትገናኛለህ ቶታሊ ግን ኬርክ የለም ማለት ነው ይሄ አንደርስታንድ አድርጓል ማለት ነው ባለቤት ሁለተኛ ደግሞ ለዚህ ስራ ያለ ልዩ ፍቅር ስለሆነ እዚህም እያለው ስለሚያቅ ለቆኛል የአምባሳደር ምስትነት አሰምስት ሆነ ዝም ብለህ ከተቀመጥክ ትቀመጣለህ ልስራ ካልክ ግን በጣም የሚያሰራ ነገር አለ ለሀገርም የሀገርን ባህል ማስተዋወቅ ምናምን እኔ ደግሞ እሰራለሁ በጣም ኮሚኒቲ ላይ እሰራለሁ እንደገና ደግሞ አምባሳደርስ ዋይፍ አሶሲሽን ማህበር አለን ሊቀመንበራቸው እኔ በጣም ብዙ አመስ በጣም ብዙ ነው መርጦኝ ሰራለሁ ቤቴ አምጥቼ እንጀራ እስከመጋገር በጣም በዚህ በጣም የታወቀነ አሳያቸዋለሁ የዛ ጉለታ በጣም ጎሎበታል ስቲል ነው ባለቤቴ ብዙ ነገር ጎሎበታል ግን ያንን ሁሉ ለዚህ እኛ ደግሞ ምንድነው ለዚህ ኮንትሪቢዩት የምናደርገው ለአንድ ሶሳይቲ አንት ለኮሚኒቲው ምንድነው የምናደርገው የኔ ህይወት መቀጠል ሌላ ጉዳይ ሰከንድ ለኮሚኒቲው ምንድነው የምናደርገው የምለውን ደግሞ በደንብ አይ ቲንክ አንደርስታንድ ያደረገን ይመስለኛል እና ልጆችን ያሳደገው እሱ ነው ኑሮ በጣም ቆንጆ ነው ቆንጆ ልኖር ካልከትም ትኖራለ አሁን እዚህም እንደዚህ እኖራለን ቆንጆ ነው ዋናው ቆንጆ ነው ወይ ምን አይምሮ መቀበል ያለብህ አንተ ነህ የአምባሳደርን ላይፍ ጥሩ ነው ያ በጣም ቆንጆ ነው መንግስት ቤት ነው በጣም ቆንጆ ነው የምትኖረው በዘነጠ መኪና ነው የምትሄደው ግን ለእኔ ምንም ማለት አይደለም
ለኔ በጣም ቆንጆ እዚህ ነው በጣም ነው ወደው እዚህ የነሱ ጋር መጣና ዲያፕራቸውን ሲቀይር አንድ ሽማግሌ ጎብጦ ይመጣ በቃ ዝም ብሎ ቱሃኑን ቅማሉን አራግፈው እንደዛ ከነሱ ጋር ሲቀልድ ከዚህ በላይ በመድር ላይ ደስ የሚል ነገር ሊኖር አይችልም ሁሉ ያልፋል ሁሉ ቀሪ ነው ጠፊ ነው ያልፋል ሁሉ ነገር ላይ ከነዚህ ደግሞ ያለው ምርቃታቸው የኔ ከእግዚአብሔር ጋር እድሜ ጨምሮልኛልና ላይፉ በጣም ቆንጆ ሆኖ ግን ለኔ ይሄ ነው ደስ የሚል መለየቱን ብቻ ነው ማልወደው እንጂ እዚህ ጋር በጣም ነው ደስታቸው ወደዚህ ቢመጣው አሁን እንደው ደስታው ዳዲዬን በጣም የምወደው ባለቤቴ ነው በጣም ነው የምንግባባው በኖርንበት ጊዜ ሁሉ አንድ ቀን እንኳን ምንም ነገር ተባብለን አናውቅም በጣም ነው ምን አንደርስታን የምንደራረገው በጣም ጥሩ ሰው ነው አይ ቲንክ ከኔ ይበልጣል ጥሩነቱ ብዬ አስባለሁ እና ጥሩ ሰው ስለሆነ የትም ብሄድ የትም ብኖር እሱ ደህና ይሆንልኝ እንጂ እኔ አይደው ማይንት ምንም ችግር የለውም እዚህ ጋር አሁን እኛ ራሳችን እየሰራን እሱ እየረዳ ነው በጣም እዚህ ሰፖርት እናደርጋለን ያለንን በሙሉ ያለን ነገር ለነሱ ነው ማለት ነው ምንም ወደኋላ የምንለው ነገር የለም በዓል ቤታችን አሳልፈን አናውቅም ሰው ቤት ሂጅ ሰው ብዙ ጠይቄ አላውቅም የትም ሂጅ አላውቅም ኮስት ላለማውጣት ዩኖይ አንዱ ጋር ስትሄድ አበባ ብትገዛ ስንት ነው የምትገዛው 1700 ምናምን እኔ 1000 መንዝሬ እዚህ ስንት ዳቦ ይገዛለሁ ብዬ ካልኩሌት አደርጋለሁ እንደዚህ ነው የምንኖረው አንድ ሰው ቤት ሂጅ ኬክ ብገዛ 700 ኦ በመነዝር በአምስት በአራት ብር ያን ሁለት ስንት ዳቦ እዚህ ያበላል እሺ በካልኩሌሽን ከሌላ ተለይቼ ትኖራለህ ራዩን በጣም ወደዋለሁ እንግዲህ በእንደዚህ አይነት ሁኔታ ክብር አረጋው ያን መግባረ ሰናይ ድርጅት ተመሰረተና እንደው መጀመሪያ ስንት ሰው ተቀበልሽ የመጀመሪያ አንድ ሴት መጀመሪያ አምስት ነበሩ እነሱ በቤታቸው ነው ሆም ቱ ሆም ቤታቸው መጀመሪያ አንድ ሴት ማየሉ ይባላሉና ማሳጅ እናረጋቸዋለን በቃ ማናረጋቸው ነገር የለም አሩግቷ ሌላ ወሩና ሰው ሲጨመር እንደው እንዴት የመጀመሪያው ቀረብኝ አይለት መከራ ሳይብል እንደው እና አንድ ይያል በጣም ብዙ ተቸግር ያለው ባይዘውዬ የሚጀምረው አንድ ብለ ነው የሚጀምረው ሁሉ ነገር በርሚጃም አንድ ብለ አይደለም የሚቀጥለው ነው ትሄደው አው ከዜሮ ነው የሚጀምረው ነው ከዜሮ ጀመር ባዶ ቤት ሰራተኞችን ከቤት አወጣው አራት ሰራተኞች ነበሩኝ አወጣሁኝ የሰራተኞቼ ስራ በሙሉ እኔ መስራት ጀመርኩ የነሱን ደሞዝ እዚህ አምጥቼ ለመክፈል ማለት ነው ሁሉ ሰራለሁ 9 ሰዓት 10 ሰዓት እኔ 9 ሰዓት ነው የምነሳው አሁንም 9 ሰዓት እኔን ኪችን ነው የምታገኝ አሁን ራስ ሰራተኛ የለኝም ራሴን የምሰራው እና 9 ሰዓት እነሳና የሶስት ልጆች ትንሹ አትሄድም በርግጥ እሷን ቢሮ ይዣት እመጣለሁ ቁርስ ምሳ እሰራለሁ ቁርስ እሰራለሁ ስንበላ ደግሞ አንተ የምትበላው ሌላ ትልቁ የምበላው ትንሹም እኔም አባታቸውም ሌላ ነው እኛ ቤት እሱ አይስማማኝም ቅባት ያለ ዲያቤቲክ እኔ ደግሞ ፍጹም ምንም የሌለው ጨው የሌለው ምናምን ያኛው ደግሞ የእሱን እንደዛ ነው የምንሰራው አሁንም ስለዚህ የዛን ሁሉ ይሰራና ፓክ አድርግላቸዋለሁ ይሄዳሉ የምሳ ደግሞ አዘጋጅና ቁጭ አድርጌ በሬን ቆልፌ ይወጣለሁ ታምናለህ ስፒከር ሆኖ በር ቆልፈን ነው የምንወጣው ከፍተን ነው የምንገባው አምስት ሰዓት ሲሆን አምስት ተኩል ቤት ይወጣሉ አማሙቄ ምናምን ጠብቃለሁ ቤት ከመጣ ምሳውን ይበላና እሱ ልክ እንደኔ ነው ወጥቼ ደግሞ እዚህ ይመጣል በጣም ሰዓት አክባሪዎች ነን የክብር አረጋውያን ማህበር ሲመሰረት አንቺም አምባሳደርም እዚህ ነበራችሁ? አዎ አምባሳደር አልሆነም ነበር ኖ እንጂ አፈጉባኤ ነበር ያኔ አፈጉባኤ ነበር ተመልሰው ማለት ነው አምባሳደርነት ሰርተው አዎ በጣም ሰርተው ቆይተን ሶስት ሀገር ዞረና ጋና ኬንያ አዝ ካይሮ ዞረን አፍተር ሚኒስትሩ ነው ከዛ በኋላ ነው እና ከዛ እንደዛ እየሰራው ነው ዝም ብሎ አልጋ ስራ አይደለም አንድ ሁለት ይያል ቤት ክራይ አጣውበት ጊዜ ብዙ አለ እዚህ እዛ የነበርኩበት መካኒሳ ነበርን ባይዘዌ የቤት ክራይ በጣም አጥቻለሁ ጤፍ የማበላቸው በጣም አጣሁኝ ለመግዛት እኛ ገንዘብ የለንም ጨረስኩ ያለው ለምበረው ስለሚፈራ ማለት እንዴት ቢል ለምንና ያለንን ሲጨርስ በምላጥርክ እና እቤታችንም ብዙ እንጀራ ከመብላት ሌላ ነገር ነው መብላት ልጆችም ወዱትና ብዙ እንጀራን በመብላት በሳምንት አንድ ቀን ሁለት ቀን እነሱ እንደዛ እኔን እንጀራ ወዱና ስለዚህ እንዴት አድርጌ የለኝም ምንም ነገር ቤት ክራይ ሁሉ አጥቻለሁ በጣም እግዚአብሔርን ጸልዬ ለዚህ ካቆየኝ ጥራኝ ሁሉ ብዬ እግዚአብሔር ለኔ የሰጠኝ ጊዜ ሁሉ ግዜ ሱፍሮ ባይዲ ያረገ ነው የኖርኩት
አላ አንዳንድ ሰዎች እንደዚህ እግዚአብሔር ያሳሰባቸው ሰፖርት ሲያደርጉን ምን ሲያደርጉን እንጂ የሰርቼ የሰራተኞቼን ነው እና ትንሽ ከባድ ላይፍ አሳልፈናል አይመስልም። ውጣ ውረዶች ይኖራሉ ብዬ ስለማስብ ነው። እና እንዴት ነው ይሄኛው ማዕከል የተመሰረተው? አሁን ያላችሁበት ማዕከልን ስትመሰረቱት መካኒሳ የነበር ነው? አሺ ብር ነው በወር የሚከፍለው። ትልቅ ፎቅ ቤት ነው። ሰውየው በእርግጥ አደጋው ያንም እንትን ብሎ ነው 20 ሺህ በወር አስብ። እና በጣም እንጸልይ ነበር የእግዚአብሔር ቦታ እንድሰጠኝ። በኋላ ትዝ ይላችሁ እንደሆነ ቦታ ባንክ ገባ ነው የመሬት ባንክ ያ እሱ የሚባል ነገር ሰማሁ። ባንክ የገባማ ከዘኛው አካውንት ውጪ እኔ ጋር ሊገባ አይችልም። ስለዚህ ተስፋ ቆረጥን እና በቃ ተውኩት መጸለዩን። በቃ አቁሙ፣ ምንም አስፈላጊ አይደለም፣ ባንክ ገብቷል ብለን አቆም። በጣም ነው የምንጸልየው፣ ምክንያቱም ቦታ እንድናገኝ። ክራዩ በጣም ከባድ ነው ከምግቡ ጋር። እና ደግሞ ባለቤቴ አንድ ያለኝ ነገር አለ፣ አንድ ጀምረሽ መሀል ላይ ተይ ይለኝ ስለነበረ ያ እኔ አእምሮ አልነግረውም፣ ምንም በጣም አልነግረውም። እያለቀስኩ እግዚአብሔር ፕሮግራ እያደረገኝ በጣም ነው የማለቅሰው። እና ብዙ ጊዜ ያመኛል። ስራውም አለ ቤቴ፣ ሁሉ ነገር እሰራለሁ። ኢማጅን አድርግ። እና ባንክ የገባ ነገር አልኩና አንዴ ግን ፈረንሳይ እነሱ ጋር ደርቼ ስመጣ መጣውና መንገድ ላይ ወኪ ሲሄድ መዘጋጃ ቤት ሂጂ የምል አእምሮ ላይ ያንቃጭላል። እንዴ መዘጋጃ ቤት ምን ላደርግ ነው የሚሄደው? ከዛ ሹፌርን ጠራ ነው፣ እስቲ መዘጋጃ ቤት እንሂድ። ዝም ብዬ ነው የሚሄድ። ሲሄድ መሬት አስተዳደር ወደ እሳት አደጋ የሚባል ቦታ አለ፣ እዛ ሄዷላል። የት ነው ስል አመላከቱኝ። ዘን እሳት አደጋ ሄደ። ለምን እንደሄድኩ ግን አላውቅም። አሁን ዝም ብዬ እሳት አደጋ ደረስኩ፣ ዝም ብዬ ቆሜያለሁ። ፎቅ ለምን አልወጣም አልኩና ዝም ብዬ ደረጃውን ይዤ ፎቅ ከሁለት በላይ አሁንም መውጣት አልችልም። ልፍት አልነበረው። ዝም ብዬ አንድ አንድ እያልኩ ፎቅ እየወጣ አንድ የማውቀው ሰው ከላይ ስወርድ እኔን አየን። እንዴ ወርቄ ነች ወይ ማነች? አይኔ ነው ይለኛል። እኔም አየሁን እንዲህ አልኩና ሰላም ምን ልታደርግ መጣ? እኔ እኮ ድሮ እዚህ ነበርኩ፣ እዚህ ትሰራ ነበር። አዎ አንቺ ለምን መጣ? እኔ ለምን እንደመጣሁ ግን አላውቅም። መች መጣሽ? እዚሁ ነው ያለሁት፣ ግን እዚህ ለምን እንደመጣሁ ግን አሁን አላውቅም። ታዲያ ያኔ ግን ስለ መሬት ስጠይቅ ያልነበር ትዝ ይልሻል? አዎ። ታዲያ እሱ ባንክ መሬት ባንክ ምናምን ተባለ አይደለ እንዴ? እና ባንክ እዛ ቢሮ ነው መሰለኝ ዋና ስራ አስኪያጁ ጋር ነይ ገብተን እንጠይቅ። ምን ብለን መሬት ጠይቄ ነበር በይ ምን አስጨነቀኝ። አረ እኔ እንደዚህ አይነት ነገር የለም እንዴ ስቱፒድ ነህ እንዴ አንተ ገባ ተብሎ የለ እንዴ መሬት ባንክ ምናምን እና ያለኝና ለካ አብሮ ይሰሩ ነበር። ገባን። እዛ ስንገባ ሰላም አለ ቁጫ ንገር ምን የምነግረው ነገር አለ እሱ ፊት ይህኔ ጌታ ለምን እንደመጣው አላውቅም። አእምሮዬ ግን ሂድ ስለኝ ዝም ቤጠው እናንተ ቢሮ ሲሄድ እዚህ አሉ እዚህ መጣው እሱ ደግሞ ደረጃ ላይ ያገኘው አልኩት። ምን ነበር አለ ከዚህ በፊት በጣም ረጅም ጊዜ በፊት መሬት ጠይቀናል። እኔ እንኳን ሀረር ነበርኩኝ ለሆነ ሚቲንግ እኔ